የኢትዮጵያ ህዝቦች አስበን ነበር አንድ ቤት ልንሰራ ከትግራይ ቆርቆሮ መሬቱን ካማ ኮልካ እንጨት ብረትን ካማ ባንድ ላይ ደምረን ቤታችን ተሰራ ቤቱን አለቀና ምርቃን ተራነ መንግስትን መጥቶ ተባረካለን ተባረካለን ሰራበት ሌላ ቦታ ሳይሆን ያውን ቤተ መንግስት የታሪክ ተባሳ የታሪክ ብልጭት አንበሳው ሙቶ ነው ወይስ በለለበት ምን ያህል ድፍረት ነው እንዴት ያለ መተት አንበሳው ተነስቶ ወፍ የነገሰበት የወፉ ስም ፒኮክ ተብሎ ስም ወጣለት የወፍ ቋንቋ ይህን የወፍ ቋንቋ ይግባህ ያገሬ ሰው ይህን የወፍ ቋንቋ ይግባህ ያገሬ ሰው አንድ ሀገር ማሽላ ወፍ ነው የጨረሰው ወፍ ነው ቋንቋ ወፍኛ ቋንቋ ነው ከኛ የወረሰው አንበሳው ተነስቶ ወፉን ይመልሰው ጥያቄ አለኝ ይላል እዚህ ጋር ደግሞ የኦነግ መሪ ዳውድ ኢብሳ የክልሉ መሪ ሽመልስ አብዲሳ የደህንነት መሪ ለማ መገርሳ ጠቅላላ መሪ አህመድ ፈጂሳ ሳፊዳል ግዝ ነው ሳራበ በዛሳ ሳግዝ ተራስቶ ሳራበ ሲነሳ ሶ ሳብን ሳቢ ነው ሶ ብሎ ቢነሳ ኢታማጁር ሹም ብርሃኑ ጁላ ትሩዝ ሚኒስተር ቀጀላ የድርጅት አማካሪ አባዱላ አሁንም ዳራበ የነሱ ሆነና ሆሳበ በለተነ ሁሉም ያውቃስ ይገኛል የነማ ልጅ ነበር የነቅዱስ ላይበላ ወጣቱም አይዞ ንቃ ኑራኑም ዘይል መላ የቱሪዝም መሪ ሆኖ ሲመጣ የኦነግ መሪ ቀጀላ በቀጀላ ታሪክ ለኛ ያስተብረ ስለ አክሱም ስለ ላይበላ እስቲ አገር ፍረድ ይሁን እስቲ አገር ፍረደኝ ይሄን መሪ ታሪክ አፍራሽ ነው ታሪክ ሰይ ወራንታ ታልማት በመጫኛ ጣሏት እንዲሉ ህዝብ ባመጣው ነው እኛ መጣ ነው ይያሉ የማያውቁትን ቤተ መንግስት ቤተ መንግስት ቁጭ ሲሉ ስለ ኢትዮጵያ ዘመሩ አዲስቷ ኢትዮጵያ ይላሉ ሀገር ለማን ሀገር ሲመሰርቱ በክልል ሲከፍሉ ሲከፋፍሉ አዳዲስ ክልል ሲመሰርቱ መብታቸው ነው ይላሉ የነሱን እያሰፉ የሌላ ክልል እያቆሰመሙ ይታያሉ አዲስ አበባ ፍልፍሌና ለኦሮሞናት ይላሉ አማራን እያስገደሉ ከቤት እያፈናቀሉ አማራን ጠላት አድርገው አንገት አስደፋን ይላሉ ኢትዮጵያ መፍረሷን እንዳያውቅ አማራን እያገለሉ ስለ አንድ ኢትዮጵያ ሲሰብኩ ይታያሉ በመጃጃ ከሴራ ላይ ሴራ ሲሰርቡ ልዩ ኃይል ይፍረስ እያሉ መሪ እንዳታጣ ወዳጅ የሴራው መጨረሻ ይሄ ነው በአንድ ሁነን ካልመለስ ነው ካልመለስ ነው የሴራው ወከላ ብዙ ነው አማራን ኢትዮጵያን ጠፍታው ስለ ኢትዮጵያ ሲነግሩን የአማራነት ክብር ደማቅ አርማ ይዘን ከሌሎች ህዝቦች ጋር እኩል ተከባብረን በአንድነት በፍቅር አብረን እንዘልቃለን እያሉ አዲስ ታሪክ ዘመርን
እናት ኢትዮጵያን ረስተን ተሰብሮ ተለክቶ ተሰጠ ከሆነ ግመሪ ከሀገር ወራሪ ከደንበር ሰርሳሪ ከዳቦ ፍራፍሪ ያድነን ድል ኢትዮጵያ ለአማራ ህዝብ ድል ከረቻሎ ዛሬ ኢትዮጵያን ይጠብቅ አመሰግናለሁ ይጋሻችሁ ይጋሻችሁ